ላይ ሰላም ሰላም ዘብ ቆማለሁ ሁሌም ለፍትህ ፍትህ እታገላለሁ አዲስ ፖሊስ አዲስ ፖሊስ ሰላም ጤና ይስጥልኝ ውድ አዲስ ፖሊስ ፕሮግራማችን ተከታታዮች እንደምን ሰንብታችኋል? የአዲስ ፖሊስ ፕሮግራማችን እነሆ ተጀምሯል። በአዲስ ፖሊስ ፕሮግራማችን እናንተን ያስተምራሉ፣ የጥንቃቄ መልእክቶች ተላልፈባቸዋል ያልናችሁን ፕሮግራሞችና ዜናዎች ወደ እናንተ እናደርሳለን። ዜናዎቹና ፕሮግራሞቹን በማስተዋወቅ ምክትል ኮማንደር ማርቆስ ታደሰ ከመላው ስቱዲዮ ባለሙያዎችና ከባልደረቦች ጋር ከእናንተ ጋር ቆይታ አድርጋለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በድጋሚ በታላቅ አክብሮት እንጋብዛችኋለን። ወደ መጀመሪያው ፕሮግራም እናመራለን። የመጀመሪያው ፕሮግራማችን በከተማችን አዲስ አበባ በተለያዩ ጊዜያት የመኪና ስርቆቶች እንደሚከሰቱ ይታወቃል። እነዚህ የመኪና ስርቆቶች ደግሞ ተሽከርካሪዎቹን እየበታተኑ እቃዎቻቸውን ለሌላ ለተለያዩ ጉዳዮች ተጠቀሙባቸዋል። ይሄን መነሻ በማድረግ የፕሮግራሙ አዘጋጅ ምክትል ኢንስፔክተር መቤት አብታሙ አንድ ፕሮግራም አዘጋጅታለች። ከፕሮግራሙ በርከት ያሉ ቁም ነገሮች እንደምታገኙ ተስፋ እናደርጋለን። ከፕሮግራሙ በኋላ በድጋሚ እንገናኛለን። አብራችሁን ቆዩ። የወንጀል ድርጊቶች በየትኛውም የዓለማችን ከተሞች ትላንትም ሆነ ዛሬ የተለመደ የሆነ መጥቷል። የወንጀል አፈጻጸም አይነታቸው ይለያዩ እንጂ በተለያዩ ቦታዎች ለሚከሰቱ የወንጀል ድርጊቶች የተለያዩ መነሻ ምክንያቶች ያላቸው መሆኑ የሚታወቅ ቢሆንም በተለይ በአሁን ሰዓት የመኪና ስርቆት ወንጀሎች እየተከሰቱ ይገኛሉ። ሀገር ሰላም ብለው መኪኖቻቸውን አቁመው የሄዱ ባለ ንብረቶች ከጉዳያቸው ሲመለሱ መኪናቸውን የበላ ጅብ አልጮህ ያላቸው ባለ ንብረቶች አቤቱታ በርካቶች ናቸው። በዛሬው ዝግጅታችን በከተማችን አዲስ አበባ በተለያዩ ክፍለ ከተሞች የተፈጸሙ የመኪና ስርቆቶችን በተመለከተ ከፖሊስና ከግል ተበዳዮች ጋር ቆይታ አድርገናል። አብራችሁን በመቆየት ፕሮግራማችንን ተከታተሉን ዘንድ ጋበዝን። በከተማችን አዲስ አበባ በተለያዩ አካባቢዎች በግልም ሆነ በቡድን በመደራጀት የተለያዩ ወንጀል ድርጊቶች ይፈጸማሉ። የአዲስ አበባ ፖሊስ የተደራጁ ወንጀሎች ምርመራ ዲቪዥን ክፍል ከተለያዩ ክፍለ ከተሞች ከህብረተሰቡ ንብረቴ የተሰረቀብኝ ጠፋብኝ በማለት የሚመጡ አቤቱታዎችን ከአዲስ አበባ ፖሊስ የክትትልና ኦፕሬሽን ክፍል ጋር በመቀናጀት በርካታ ስራዎችን ሰርቷል እየሰራም ይገኛል። የተደራጁ ወንጀሎች ምርመራ ዲቪዥን ኃላፊ ዋና ኢንስፔክተር ያሬድ አለማየሁ በመኪና ስርቆት ወንጀሎች ዙሪያ የተሰሩትን ስራዎች ገልጸዋል። አዲስ አበባ ከተማ ውስጥ የመኪና ስርቆት ወንጀሎች እየተፈጸሙ የሚገኝበት ሁኔታ ነው ያለው። ይህንንም የምርመራ ክፍሉ ትኩረት በመስጠት ከክትትልና ኦፕሬሽን ዳይሬክቶሬት ጋር በመተባበር አብሮ ጥናት በማድረግ ወንጀል ፈጻሚዎችን በመያዝ እና የተፈጸመባቸውን ግለሰቦችን በማነጋገር ምርመራ በማጣራት ፈጻሚዎችን በመያዝ ለህግ የማቅረብ ስራዎች እየተሰሩ የሚገኙበት ሁኔታ ነው ያለው። ወንጀል ፈጽሞ ከህግና ከማህበረሰብ ማምለጥ ዘበት ነው። ወንጀሉን ፈጽሞ ማንንም ማያውቅብኝም ማንንም ማይደርስብኝም ያሉ በቡድን ተደራጅተው ወንጀል የሚፈጽሙ ግለሰቦች ተይዘዋል። ወደ 3 ቡድን 16 ተጠርጣሪዎች ያዝላቸው በመያዝ ከዚህ ቀደም ክሶች ወይም አቤቱታዎች ቀርበው ፈጻሚያቸው ያልታወቁ ወደ 5 የሚሆኑ የተሽከርካሪ ስርቆቶችን ፈጻሚ መሆናቸውን ያረጋገጥንበት ሁኔታዎች አሉ። በዚህ መሰረት ወደ 3 የሚሆኑ ተሽከርካሪዎችን የማስመለስ ስራ ተሰርቷል። ሁለቱን ተሽከርካሪዎች በሂደት ላይ ያለንበት ሁኔታ ነው ያለው። እነዚህ ተሽከርካሪዎችን እንግዲህ ስንይዝ አንደኛው ከባድ መኪና ነው። ከጅማ መስመር ድረስ ሄዶ ከዛ የመጣበት ሁኔታ አለ። አንዱም እንደዚሁ 5L መኪና ነው። ዱከም ተወስዶ ተደብቆ የተገኘበት ሁኔታ ነው ያለው። ሌላም እንደዚሁ አንድ በተለምዶ አባዱላ የሚባል ተሽከርካሪ ፈጻሚዎች ከፈጸሙ በኋላ ለተቀባያቸው በማስረከብ እሱም የሚከራይ ቤት ግቢ ፈልጎ ያን መኪና በመቆራረጥና የመኪናውን ፓርት ፈቶ በመሰወር ያንን ድርጊት ሲፈጽም እጅ ከፍንጅ የተያዘበትና የህብረተሰቡ ተሳትፎ የነበረበት ሁኔታ ተይዞ የመኪናውን አካል ሙሉ ለሙሉ ያስመለስንባቸው ሁኔታዎች አሉ። ሌላው በተጨማሪ የተፈጸሙ ወንጀሎች ላይም እንደዚሁ ክትትል በማድረግ
ከአዋሳ ከናዝሬት እና እዚሁ ከአዲስ አበባ ከተለያዩ ቦታዎች ላይ የተገኙ ከዚህ በፊት ክስ ቀርቦ ፈጻሚያቸው ያልታወቁ ወደ 10 መዝገብ ወደ 10 የሚሆኑ ተሽከርካሪዎች ላይ 21 ተከሳሽ በመያዝ ከዛ ውስጥ ከተጸሙት 10 ተሽከርካሪዎች ውስጥ 8ቱን ተሽከርካሪዎች የማስመለስ ስራ በመስራት ለባለቤቶች እንዲመለስ ያደረግንበት ሁኔታ አለ። ከተማችን አዲስ አበባ የመኪና ስርቆት ወንጀሎች እየተበራከቱ መጥተዋል። ምክንያቶቹ የተለያዩ ቢሆንም ተሽከርካሪ ስርቆት ላይ ብዙ ምክንያቶች አሉ ስንል የመጀመሪያው የግል ተበዳዮች ወይም ደግሞ የተሽከርካሪ ባለቤቶች የጥንቃቄ ጉድለቶች ናቸው። እነዛም የሚገለጹባቸው ምክንያቶች አሉ። ይሄም አንደኛ መኪናዎቻቸውን በሚያሳድሩበት ጊዜ ለሚሰጧቸው ጥበቃዎቹን ያለማወቅ ይሄ በተደጋጋሚ የሚያጋጥመን ሁኔታ ነው። ሌላው ተሽከርካሪዎቻቸውን ያለ ጥበቃ ዝም ብሎ መንገድ ላይ የማቆም ለፓርኪንግ ሰራተኛ ወይም ያለማስረከብ ዝም ብሎ አቁሞ የሚሄድ ሁኔታዎች አሉ። ይሄም ለወንጀል ፈጻሚዎች ምቹ ሁኔታ የፈጠረበት ሁኔታ ነው ያለው። ሌላው እንደዚሁ የተሽከርካሪ ባለቤቶች መኪናቸውን በማቆም ሞተር ሳያጠፉ ቁልፍ ሳይነቅሉ ደርሼ እመጣለሁ በማለት ወደ ሱቅ በመግባት ወደ መኖሪያ ቤታቸው በር ላይ አቆሙ በመሄድ ተሽከርካሪዎቻቸውን አቁመው ሲሄዱ ወንጀል ፈጻሚዎች በቀላሉ መኪናውን ውስጥ ገብተው አስነስተው የሚሄዱ ሁኔታዎች ሁሉ የሚያጋጥሙበት ሁኔታዎች አሉ። ለጥገና ጋራዥ መኪናቸውን ሲሰጡ ከነ መኪናው ቁልፍ እየሰጡ አንዳንድ ስነ ምግባር የሌላቸው የጋራዥ ሰራተኞች ቁልፉን ለወንጀል ፈጻሚዎች በመስጠት መኪናው እንዲሰረቅና ወንጀሉ እንዲፈጸም የሚያደርጉበት ራሱን የቻለ ሁኔታዎች ያጋጠሙበት ሁኔታዎች አሉ። አንዳንድ የጥበቃ ሰራተኞች ሲቀጠሩ በጥበቃ ስራ ላይ ሐሰተኛ መታወቂያ በማዘጋጀት ዋስ የሚሆኗቸውም ሰዎች እንደዚሁ ሐሰተኛ ሰነድ በማዘጋጀት ዋስ እየሆኑ ስራው ላይ ከተሰማሩ በኋላ ከወንጀል ፈጻሚዎች ጋር በመቀናጀት ተሽከርካሪዎችን ከመኪና ማቆሚያ ቦታዎች፣ ከድርጅቶች የሚሰረቁበት ሁኔታዎች አሉ። አንዳንድ ወንጀል የተፈጸመባቸው ሰዎች መኪናቸውን ከሸጡ በኋላ የሆነ ገንዘብ ሙሉ ለሙሉ ሳይሰጣቸው ሲቀር ወይም ደግሞ ተሽከርካሪውን በሸጡበት ዋጋ ትርፍ አግኝተው ከሆነ ሌላ ዋጋው ጨምሮ ከሆነ መኪና ጠፋብኝ ብለው ለፖሊስ አመልክተው ፖሊስ ከብዙ ድካም በኋላ ተሽከርካሪውን ሲይዝ የጠፋብኝ አቤቱታው ይቀርና ሐሰተኛ ክስ ያቀረቡበት ሁኔታዎች እንዳሉ በምርመራችን ላይ ያየንበት ሁኔታ አለ። እንደነዚህ አይነት ወንጀል ፈጻሚዎችን ግን ያው ወንጀሉ ተፈጸመን ብሎ ያሰክ ክስ ያቀረቡትን ግን በሐሰተኛ ክስ ምርመራ አጣርተን በሕግ እንዲጠየቁም የተደረገበት ሁኔታ አለና እነዚህ አይነት ምክንያቶች ናቸው ዋናው ለመኪና ወይም ተሽከርካሪ ስርቆት መበራከት ትልቁ ምክንያት። የኛም የዝግጅት ክፍል ንብረታቸው ከተሰረቀባቸው የግል ተበዳዮች ጋር ቆይታ አድርጓል። ንብረታቸው መኪና እንዴት ጠፋ ስንል ጠየቅናቸው። ቆመበት ነው የተወሰደው። ምሽቱ ለሳ ላይ ከቆመበት ቦታ ላይ ተነስተ ሄደ። ማን እንዳለሰው አላወቅ ያ በዛቱ አመለከተን። ከዛ በኋላ ታወቀ ዲ መኪናችን ተዘርፎ ነበር። ካመለከተን በኋላ በነሱ ትብብር ተቆራርጦ ተገኝቷል። ፋስርክ ፎቅ ስራ አቁም የለ ጥበቃ ሰጥቸው ሄዱኝ ጧት ስመጣ መኪናው የለም። ባለኝ ክፍለ ከተማ ባቅራቢያ በፖሊስ ጣቢያ ሄጃ አመለከቱኝ። አዲስ አበባ ፖሊስ አመጡኝ። መጣነ እዚህ ያለው ምርመራ ቃል ተቀበልን ምናሉ ያለውን ነገር እንተናልና ከዚያ ወደ ፍለጋው ገቡ። ጀሞ ልዩ ስሙ ጀሞ የሚባል ቦታ ነው ያቆምኳት። ጧት አቁሚያት ሄድኩኝ። ማታ ስመጣ መኪና የለችም። አቅጣጫዋን የት እንደሄደች ምን ማቀው ታሪክ የለም ማለት ነው። ከዛ በመለከትኩት መሰረት ፖሊስ እንትን ሰጠኝ ወረቀት። እዛ የክፍያ መንገድ ላይ ሄድና ሲው ከዛ ከወጣ ተብሎ በዛ መሰረት እዛ ሲሄድ ደግሞ በዛ እንደወጣች አረጋገጡኝ። ያኔ በቃ መንገዷ ወደዛ እንደሆነ ካወቅን በኋላ ፍለጋ ሄድን። ኪኖ ትራክ መኪናን የጠፋብኝ ቃሊት ክፍለ ከተማ ህብረት ኢንሹራንስ የሚባልበት ቦታ በጥበቃ እዛ ነው ታድረው የነበረች መኪናው ጥበቃ ላይ ነበረ። ከጥበቃው ነው የጠፋው እና እዛ ጠፋ ብለው ሲነግሩን በጣም ነው የደነገጥኩት። ያለውን ነገር ለቃሊቲ ክፍለ ከተማ
ፖሊስ አመለከትኩ ማለት ነው። ከዛ ወዲያ በዛ ሂደት ተጣርቶ ወደዚህ አዲስ አበባ ፖሊስ ኮሚሽን ወደዚህ ላኩት። ወደዚህ በመላካቸው ያው እዚሁ በክትትሎች መሰረት ያው እንደምታዩ መኪናው ተገኝቷል። በቡድንና በተናጠል በመሆን የመኪና ስርቆት የሚፈጽሙት ተጠርጣሪዎች የሰረቋቸውን ተሽከርካሪዎች ግቢ በመከራየት የመኪኖቹን አካል በመበተን ቀለም በመቀየርና የሞተርና የሻንሲ ቁጥር በመምታት በርካታ ወንጀሎች ፈጽመዋል። ባለንብረቶች ንብረቶቻቸውን መለየት እስኪያቅታቸው የሻንሲ ቁጥሩና ያው ምልክቶች ነበሩ፣ የተለጣጠፉ ስቲከሮች ነበሩ፣ በዛ ነው የተለዩት እና ታርጋውም ተገኝቷል። ንብረቱ ሲገኝ ስናየው ለእውነት ለመናገር እኔ መንገድ ላይ አሁን እንደዚህ የሄደ ብታየው አለየው የሆነ የተለያዩ ስቲከሮች ምናምን ነበረበት፣ ብዙ ነገር ነበረው። ያው ተቀይሯል፣ ላይ ፖርቶ መጋላ ነበረው፣ እሱንም አውርዶታል። ግቢ ውስጥ ተቀምጦ ነው፣ እዚያ ግቢ ውስጥ አስቀምጦት ነው ያገኘ ነው። አንደኛ ሰሌዳው ተቀይሯል። የእኔ ደቡብ 14623 ነበረ፣ አሁን ያለው ግን አዲስ አበባ ታርጋ ነው። ቦሎ አለው፣ ሶስተኛ ወገን አለው፣ ሰሌዳ አለው። በቃ ኖርማን ሆኖ ስራ መስራት ነው የሚቀረው። እንደዚህ አሁን አገኘሁት፣ እንደዚህ አሁን ተገኘ። አካሄዱ በጣም ከባድ ነበር እና እንደምታዩት መኪናው ሎሚ ክለር ነበር እና ክለሩን ቀይሮታል። እንደምታዩት ክለሩን ቀይሮታል እና በጣም ረጅም ጉዞ ነበር። በጣም ከባድ ነው፣ ክትትሎች ይህን ለማግኘት ረጅም ጉዞ ነው ሄዱት። በጣም አስቸጋሪ ነበር። በጣም በጣም ልነግርሽ አልችልም፣ ቃለ ታጥረኛል። ድጋውን እንደምታየውም ኤ ቤት ነው ያደርጎታው፣ ኤ ቤት ነው ያለው። በፊት ግን 90972 ነበር ታርጋውን። ጭራሽ ሳያቀር ነው የተቀየረው። እነዚህን ወንጀል ፈጻሚዎች ለመያዝ ፖሊስ ከህብረተሰቡ ጋር በመቀናጀት ሰፊ ስራ በመስራቱ ተጠርጣሪዎቹና የተሰረቁት ተሽከርካሪዎቹ ከተለያዩ ክልሎች ከተሸጡበት ቦታ በማስመለስ ለባለ ንብረቶቹ የማስረከብ ስራ መስራቱን ኃላፊው ገልጸዋል። ንብረታቸው የተገኘላቸው የግል ተበዳዮች ጋር በነበረን ቆይታ መኪኖቹ በመገኘታቸው ምን ተሰማችሁ? ይገኛል ብላችሁ አስባችሁ ነበር ወይ ስንል ጠየቅን። የተገኘው ያው በክትትሎች ነው። ከጅማ ጭኖ ሲመጣ ነው፣ አሸዋ ተራ ነው፣ አሸራ ሜዳ የሚባል አካባቢ ነው የተገኘው። ከዛ ነው የመጣው። በጣም ከባድ ነው። እኔ ተስፋ ቆርጬ ነበር በእውነት በእውነት ልሻለሁ። በጣም ከባድ ነው። እንደዚህ በቅጭር ጊዜ በሁለት ወር ይገኛ ብዬ ጠብቄ አልነበረም። ከባድ ነበር። እኔ ለእውነት ለመናገር በቃ ይታረዳን የታረደ መኪና ስለማይ እዚህ ቤት ከመጣዊ ይገኛል የሚል ትንሽ ተስፋ ነበር። ግን ተስፋው ምንድን ነው? ታርዶ ነው እንጂ በቁመናው አገኛለሁ ብዬ እኔ እንትን አላሉ ምን እንዴ ቃላት ያጥረኛል እንዴ። ለዚህማ እኔ እግዚአብሔር ያክብርልኝ ነው የምለው እንጂ አዲስ አበባ ፖሊስ ኮሚሽን በጣም ከሚባለው በላይ በፈጣሪ ስም አመሰግናለሁ ነው የሚለው። እና ያሉ እንትኖች ክትትሎችም በጣምና በጣም እግዚአብሔር ያክብርልኝ ነው የምለው። በመገኘቱ በጣም ደስ ብሎኛል። እኔ ወይ ተጋጭታ ወይም ተቆራርጣ የሆነ በቃ እንዴት ነው የሆነ ቀን ግን አገኛለሁ የሚል ተስፋ ነበረኝ። ግን ምንም ነገር ሳትሆን ሐዋሳ ላይ ስትገኝ በጣም ደስ ብሎኛል። ንብረትን ያህል ነገር በአግባቡ መጠበቅና ማስጠበቅ የባለ ንብረቶች ኃላፊነት ነው። አንዳንድ ባለ ንብረቶች መንገድ ላይ አቁመው ያለ ጥበቃ የሚሄዱ አይጠፉም። ይህ ደግሞ ለወንጀል ተጋላጭ ያደርጋቸዋል። እነዚህ መንገድ ላይ ዝም ብለው አቁመው ሞተር ሳያጠፉ በሩ ክፍት ሆኖ ቁልፉን እዛ ጥለው ይህም ምቹ ሁኔታዎች እየተፈጠሩ ያሉበት ስለሆነ ንብረታቸውን በአግባቡ መያዝ ይጠበቅባቸዋል። የጋራዥ ላይ የምንሰጠው ጥንቃቄ መደረግ ያለባቸው ሁኔታ ነው። ተሽከርካሪዎች ይበላሻሉ፣ የግድ ጋራዥ ይገባሉ። የጋራዥ ሰራተኛው ቁልፉን ለወንጀል ፈጻሚዎች የሚሰጥ ከሆነ አስቸጋሪ ነው የሚሆነው እና ይህን ኃላፊነት የጋራዥ ኃላፊዎችም ባለቤቶች ይህንን ጥንቃቄ ማድረግ የሚገባቸው ሁኔታዎች ይኖራ መኖር አለበት ብዬ ነው ማስበው። በእነዚህ ወንጀል ፈጻሚዎች ላይ የምርመራ መዝገብ በማደራጀትና በማጠናቀቅ ለሚመለከተው የፍትህ አካል ለመላክ በዝግጅት ላይ መሆናቸውን ከምርመራ ክፍል ያገኘነው መረጃ ያመላክታል። ከላይ ለመግለጽ እንደሞከርነው ወንጀል ፈጻሚዎች የፈጸሙት ወንጀል ተዳፍኖ እንዲቀር የማይቆፍሩት ጉድጓድ የለም። ሰው ለረጅም ጊዜ ለፍቶና ጥሮ ያፈራው ሀብትና ንብረት የትም ሲወድቅ ማየትና መስማቱ እጅግ ያሳዝናል። በእምነት ላይ የተመሰረተ ግንኙነት የከፋ ባይሆንም ሀብትንና ንብረትን በጥንቃቄ መያዙ ከባለ ንብረቶች የሚጠበቅ ተግባር ነው እያልን በመልእክቶች አበቃን። ሰላም። ህብረተሰቡ ምንድን ነው ከፖሊስ ጋር አብሮ በቅንጅት የመስራት ሁኔታዎች መቀጠል ያለበት ሁኔታዎች ነው መኖር ያለበት የሚል እምነት አለን። እንደ ምሳሌ ላነሳ የምችለው አሁን በነበረው በሀገራችን በነበረው የጸጥታ ሁኔታ ላይ ህብረተሰቡ አካባቢውን ወጥቶ በሚጠብቅበት ወቅት ነበረ። በዛ ወቅት የነበረው የወንጀል ሁኔታዎች የቀነሰበት ሁኔታ ነው ያለው። ህብረተሰቡ አካባቢውን ይጠብቃል፣ ወንጀል ፈጻሚዎችም ወንጀሉን የማይፈጽሙበት
ደረጃ የተደረሰበት ሁኔታ ነበር። በተሽከርካሪ ስርቆት ደረጃ ሙሉ ለሙሉ ጠፍቷል ባንልም ቀንሷል። እኔ ስንት ለፍቼ ነው ገዘብ ያመጣሁት። እነሱ ግን እንደ ተራ ነገር በቃ ምን ልበልሽ፣ ስልክ እንኳን ስንገብቷን እንኳንስ መኪና ነው ያል 80 ሺህ ብር ሲሸጥ ለነሱ ተገቢውን በቃ እኔ ተገቢውን ፍርድ እንዲያገኙ ነው ምለው። አዲስ አበባ ፖሊስ ያው ህብረተሰቡ ለዛ ሁሉ ነገር አሳውቆ ከአዲስ አበባ ፖሊስ ጋር መስራት አለበት ነው ምለው። ወንጀለኛ ደግሞ ያን ካሳወቀ የትም አይደበቅም ከህብረተሰቡ። እኔ ካልደበቅኩት ሌላ የሚደብቀው ሰው የለም። ያም ጎረቤት ደግሞ ካወቀ ሁሉም የሚጠብቅ ከሆነ ራሱን ለመንግስት የሚያጋልጥ ከሆነ ወንጀለኛ የትም አይሄድም። በቃ ወንጀለኛ እንዲሆን የምናደርገው እኛው ነን። ከወንጀል ደግሞ መከላከል የምንችለን ህብረተሰቡ ነው። የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ የአዲስ ፖሊስ ፕሮግራማችን ይቀጥላል። ቀደም ሲል ከተላለፈው ፕሮግራም በርከት ያሉ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። በተጨማሪነት የተወሰኑ መልእክቶችን ለማስተላለፍ ያክል አሽከርካሪዎች ተሽከርካሪዎቻችሁን በምታቆሙበት ቦታ ሁሉ ጥበቃ ያለበት ቦታ ላይ ማቆም እንደሚጠበቅባችሁ መልእክት ለማስተላለፍ እንወዳለን። ከዚህም ባሻገር ወንጀል በተወሰነ አጋጣሚ ሊፈጸም ይችላልና ወንጀል ሲፈጸምም ለጸጥታ አካላት መረጃ በመስጠት ትብብር እንድታደርጉ መልእክት እናስተላልፋለን። በዚሁ ወደ ፖሊሳዊ ዜናዎቻችን እናመራለን። ዜናዎቹን እየመራ ምክትል ኢንስፔክተር ተዘራ አብሽር ከእናንተ ጋር ቆይታ ያደርጋል። ከዜናው በኋላ በድጋሚ ከኔ ጋር እንገናኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የአዲስ ፖሊስ ዜናዎቻችንን እየመራሁ ምክትል ኢንስፔክተር ተዘራ አብሽር አብሬያችሁ ቆያለሁ። አብራችሁን ቆዩ። የአዲስ አበባ ፖሊስ ከኢትዮጵያ ፖሊስ ዩኒቨርሲቲ ጋር በመተባበር ከዋና ሳጅን ወደ ረዳት ኢንስፔክተርነት ማዕረግ ለሚሸጋገሩና የአመራርነት ስልጠና እየተከታተሉ ለሚገኙ እጩ መኮንኖች የትከሻ ምልክት የማልበስ ስነ ስርዓት አካሄደ። ዋና ሳጅን ዘላለም አበበ ተጨማሪ ዘገባ አለው። ለእጩ መኮንኖቹ የተከሻ የእጩ መኮንነት ምልክት የማልበስ ስነ ስርዓት የተካሄደው መጋቢት 14 ቀን 2014 ዓ.ም በአዲስ አበባ ፖሊስ አካዳሚ ማሰልጠኛ መሰብሰቢያ አዳራሽ ሲሆን የአዲስ አበባ ፖሊስ የወንጀልና ትራፊክ አደጋ መከላከል ዘርፍ ምክትል ኮሚሽነር መንገሻ ሞላና የኢትዮጵያ ፖሊስ ዩኒቨርሲቲ አካዳሚክ ምክትል ፕሬዚዳንት ረዳት ኮሚሽነር ተሻለ ተሾመ እንዲሁም ከፍተኛ የፖሊስ አመራሮች በስነ ስርዓቱ ላይ ተገኝተዋል። የአዲስ አበባ ፖሊስ የወንጀልና ትራፊክ አደጋ መከላከል ዘርፍ ምክትል ኮሚሽነር መንገሻ ሞላ ባስተላለፉት መልእክት ፖሊስነት የተከበረና ትልቅ የህዝብ አደራ የተጣለበት ሙያ በመሆኑ የከተማችንን ሰላም በማስጠበቅና የሀገራችን ልማት በማፋጠን እንዲሁም የፍትህ ስርዓቱ እንዲረጋገጥ ማድረግ አለብን ብለዋል። ሰላም እንዲጠበቅ፣ ሰላም ለሌሎች ሀገሮች ምሳሌ የምንሆንበት፣ ሰላሙን ተከትሎ በዚች ሀገር ልማት ተስፋፍቶ ከድህነት የምንወጣበት፣ ሌሎች አደጉ ከሚባሉ ሀገሮች ተርታ የምንሰለፍበት፣ እንዲሁም ህዝባችን ለረጅም ጊዜ የሚታገልለት ለታገለለት ነገር ደግሞ ምላሽ የምንሰጠው የፍትህ እኩልነት እንዲረጋገጥ እኛ ፖሊሶች ከፍተኛ ኃላፊነት ይዘን ነው የምንንቀሳቀሰው ማለት ነው። የአዲስ አበባ ፖሊስ አካዳሚክ ዳይሬክቶሬት ዳይሬክተር ኮማንደር የኒውዮርክ ጋረድ በስነ ስርዓቱ መክፈቻ ላይ ባደረጉት ንግግር እጩ መኮንኖቹ በርካታ ውጣ ውረዶችን አልፈው ለዚህ እጩ መኮንነት መብቃታቸውን ገልጸው ተቋሙ ለዚህ ውጤት እንዲበቃ አስተዋጽኦ ያበረከቱ ባለድርሻ አካላትን አመስግነዋል። የኢትዮጵያ ፖሊስ ዩኒቨርሲቲ አካዳሚክ ምክትል ፕሬዚዳንት ረዳት ኮሚሽነር ተሻለ ተሾመ በበኩላቸው ስልጠናው ከዚህ በፊት ከነበረው አንጻር ሲታይ ጥሩ በሆነ መልኩ እየተካሄደ ያለ ስልጠና መሆኑን ጠቁመው የአዲስ አበባ ፖሊስ አካዳሚ ውጤታማ የፖሊስ ኃይል ለማፍራት የሚያከናውነውን ተግባር ለመደገፍ ዩኒቨርሲቲው ዝግጁ መሆኑን ገልጸዋል። በሀገሪቱ ውስጥ ካሉት ፖሊስ ኮሌጆች የተሻለ አዲስ አበባ የአፍሪካ መቀመጫ ነች።
አዲስ አበባ የፌደራል መንግስት መቀመጫ ነች፣ ትልቅ ከተማ ነው። እንደ ሌሎች ሜትሮፖሊታን ከተሞች ራሱን የቻለ በጣም ሶፊስቲኬትድ የሆነ ለእኛም ለአገሪቱ ሌሎች ፖሊሶችም ድጋፍ የሚሰጥ አካዳሚ ሆኖ እንዲወጣ እንፈልጋለን ማለት ነው። የመምህራን አቅም የመገንባቱ ጉዳይ ላይም እኛ ድጋፋችንን እንቀጥላለን። የክፍል መምህር የሆኑት ኢንስፔክተር እንዳለማው ሲመሽ የአዲስ አበባ ፖሊስ የአመራርነት ስልጠናቸውን እየተከታተሉ ለሚገኙ 274 እጩ ሰልጣኞች የትከሻ የእጩ መኮንነት ምልክት የተሰጣቸው በክፍል ትምህርታቸው ሆነ በመስክ ስልጠና በጥሩ ስነ ምግባርና በብቃት ስልጠናቸውን እየተከታተሉ ለሚገኙ እጩ መኮንኖች መሆኑን አብራርተው የትከሻ ምልክቱ መሰጠቱ ትልቅ መነሳሳትን እንደሚፈጥርና እንደ መምህር ቀሪ ስልጠናዎችን ከዚህ በተሻለ ሁኔታ ለመስጠት ዝግጁ መሆናቸውን አስረድተዋል። ያነጋገርናቸው እጩ መኮንኖች ተቋማቸው የተሻለ አቅም እንዲኖራቸው እያደረገ ያለው እንቅስቃሴ የሚበረታታ መሆኑን ገልጸው የትከሻ ምልክት መሰጠቱ ትልቅ መነቃቃትን እንደፈጠረላቸው አስተያየታቸውን ሰጥተዋል። ንብረትነቱ የኦሮሚያ ትምህርት ቢሮ የሆነ የድንኳን ብረት የሰረቁ ሁለት ተከሳሾች በስራት ተቀጡ። ምክትል ሳጅን ደጀኒ ውልፋታ ዘግቦታል። ምክትል ሳጅን አዳነ ደስታ ዝርዝሩን ያቀርበዋል። ቶሊና ታሪኩና ሻምሳዲን ህርኮ የተባሉ ተከሳሾች የስርቆት ወንጀልን የፈጸሙት ታህሳስ 11 ቀን 2014 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 ልዩ ቦታው ሐኪም ማሙ ተብሎ ከሚጠራው አካባቢ በሌሊቱ ክፍለ ጊዜ ነው። የኦሮሚያ ክልላዊ መንግስት የትምህርት ቢሮ የህግ አማካሪ የሆኑት አቶ አሰፋ ገላን እንደተናገሩት ተከሳሾቹ የመስሪያ ቤቱን የንብረት ማከማቻ ክፍል ሰብሮ በመግባት 16 የሚሆኑ የድንኳን ማቆሚያ ብረቶችን ሰርቀው መውሰዳቸውን ገልጸዋል። በሳሪስ አካባቢ ወይም በኦሮሚያ ልዩ ዞን በሚባለው አካባቢ መጋዘን አለን፣ የእቃ ቤት አለን። ከዛ መጋዘን ውስጥ የተከማቸ ብረት ነበር። ያ ብረት ለትምህርት ቤት ለጥላ እንዲሆናቸው ወይም ደግሞ ተማሪዎች፣ እነዚህ አርብቶ አደር ተማሪዎች አሉ። እነዛ አርብቶ አደር ተማሪዎች ሲንቀሳቀሱ ድንኳን አብሮ እየሄደ ትምህርቱ እንዳይቋረጥ ታስቦ የተገዛ ብረት ነበረ። ቱቦ ብረት ነው። ተሰርቆ ሌሊት በሌቦች ተሰርቆ ሲሄድ የአካባቢው ሕዝብ ነቅቶ የአካባቢው ሕዝብ በመያዝ ከዛም ለፖሊስ ጥቆማ በመስጠት እኛም ለሳሪስ አካባቢ ፖሊስ ጣቢያ ሄደን ማመልከቻ አቅርበናል። የሳሪስ አካባቢ ፖሊስ ጣቢያ የወንጀል ምርመራ ቲም ኃላፊ ዋና ኢንስፔክተር ደጀኔ በቀለ እንደገለጹት ፖሊስ ወንጀል ፈጻሚዎችን ተገቢ ቅጣት እንዲያገኙ አስፈላጊው ምርመራ አጣርቶ አቃቢ ክስ መስርቶባቸዋል። አንደኛ ተከሳሽ ቶሊና ታሪኩ ከፍርድ ቤት በዋስ ተለቀው ክሱን እየተከታተለ የቆየ ሲሆን፣ ሁለተኛ ተከሳሽ ሻምሳዲን ርኮ ዋስ ባለማቅረብ ምክንያት ማረሚያ ሆኖ ሲከታተል ቆይቶ ጉዳዩን የተመለከተው የፌዴራል መጀመሪያ ደረጃ ፍርድ ቤት የንፋስ ላፍቶ ክፍለ ከተማ ምድብ ችሎት ተከሳሾች እያንዳንዳቸው በስድስት ዓመት ከስድስት ወር እስራት እንዲቀጡ ወስኖባቸዋል ብለዋል። የተደራጀው መዝገብ በአግባቡ በማስረጃ የተጠናከረና ያው ንብረትነቱ የኦሮሚያ ትምህርት ቢሮ ስለመሆኑም የሰነድ ማስረጃዎች በተገቢ ከተደራጀ በኋላ ጉዳዩንም የተረዳው ፍርድ ቤቱ እነዚህ ሲያከራክር ቆይቶ አንደኛን ተጠርጣሪ ቶሊና ታሪኩ፣ ሁለተኛ ተጠርጣሪ ሸምሰዲን ሄርኮ የተባሉትን እያንዳንዳቸውን በ15,000 ብር ዋስትና ይፈቅድላቸዋል። በ15,000 ብር ዋስትና ከፈቀደላቸው በኋላ አንደኛ ተጠርጣሪ ቶሊና ታሪኩ የተባለው ያው በወቅቱ ፍርድ ቤቱ የፈቀደለትን ዋስትና 15,000 ብር አስይዞ ጉዳዩን በውጭ እንዲከታተል ሲደረግ ሁለተኛ ተጠርጣሪ ዋስትናውን ማግኘት ስላልቻለ ጉዳዩን በማረሚያ ቤት ሆኖ እንዲከታተል ተደርጎ እያለ ፍርድ ቤቱም እነዚህን ተጠርጣሪዎች ጉዳያቸውን ሲያከራክር ከቆየ በኋላ 6 ዓመት ከ6 ወር ውሳኔ እንዲያገኙ የተደረገበት ሁኔታዎች ናቸው ያሉት ዋና ኢንስፔክተር ደጀኔ በቀለ አያይዘውም ህብረተሰቡ የመንግስትም ሆነ የግል ተቋማት ላይ የሚፈጸሙ ወንጀሎችን ለመከላከል የተለመደውን ጥቆማ አጠናክሮ ሊቀጥል እንደሚገባ አሳስበዋል። የስርቆት ወንጀል የፈጸመው ግለሰብ በ5 ዓመት ጽኑ እስራት ተቀጣ። ኮንስታብል አባይነህን የማየው ተጨማሪ ዘገባ አለው። ግለሰቡ የወንጀል ድርጊቱን የፈጸመው በአቃቂ ቃሊቲ ክፍለ ከተማ ወረዳ 1 ሳቢያን መዝናኛ ውስጥ ነው። ተደራጅተን በመዝናኛው ውስጥ እየጠበቅን በነበረበት ወቅት በጓሮ በማይታይበት በኩል ወደ ውስጥ በመግባትና መስተዋቶችን በመስበር የመስተዋት ፍሬሙን ይዞ እየተጓዘ እያለ በአካባቢው አንድ ግለሰብ ተመልክቶ ስለነበር ተባብረን እጅ ከፈንጅ ይዘን ለፖሊስ አስረክበናል ስትል ጽዮን ኮከብ ተናግራለች። ቀን 19ና በቀን 24 ነው። ሁለት ጊዜ ነው ገብቶ ለመውሰድ የቻለው ማለት ነው። የአዳራሽ መስኮት ትላልቆች ናቸው። በጓሮ በኩል ነው። እኛ ያው ተደራጅተን ነው የምንሰራው። በፊት ለፊት ስንጠብቅ በጣም ግቢው ሰፊ ስለሆነ አላየ ነው። አጋጣሚ አካባቢ ልጅ ነበረ ይዞ ሲወጣ የው ና ይህን አዳራሽ መስኮት አውቀዋለሁ ብሎ ሲይዘው አይ የእህቴ ነው
ቤት እየቀየረች ስለሆነ ይጄሌ ነው ስለው ይዞት ኮሚኒቲ ይዞት ሄደና ከዛ ዛ በማመን እንደገና በ19 የሚወሰደውን አውጥቶ ያው ለጋ ቀርበናል ማለት ነው። የጉዳዩ መርማሪ የሆኑት ዋና ሳጅን አወል የሱፍ ተጠርጣሪው በቁጥጥር ስር ከዋለ በኋላም ፖሊስ መዝገቦችን በማደራጀት ክስ እንዲመሰረትበት በማድረግ በፌዴራል መጀመሪያ ደረጃ ፍርድ ቤት አቃቂ ቃሊቲ ምድብ ችሎት ግለሰቡን ያርማል፣ ሌሎችን ያስተምራል በማለት በ5 ዓመት ጽኑ እስራት እንዲቀጣም ፍርድ ቤቱ ወስኖበታል ብለዋል። በሱ በሰጠን ምንቃል መሰረት የሸጠበትን ቦታ ስናጣራ ለቁራሌ 3ቱን ወስዶ እንደሸጠና እዛ እንደሚገኝ ነገርም በነገረ መሰረት ቦታ ላይ ሄደን ከገዛው ገዛው ከተባለ ቁራሌው አንዱን ቦታው ላይ የተገኘ ሲሆን ሁለቱን ለማቅለጥ ሌላ ቦታ የሸጠው መሆኑን ገለጸልን። ጊዜ ቀጠሮ አቅርበነው ጊዜ ቀጠሮ አስፈቅደን በዛው በተፈቀደን ጊዜ ውስጥ ምርመራችን አጠናቀን ለክፍላችን አቃቢ ሕግ በመስጠት በአጠቃላይ በተከሰሰበት በሁለቱም ወንጀል ክስ ላይ የፌዴራል የመጀመሪያ ደረጃ ፍርድ ቤት የ5 ዓመት ውሳኔ ሰጥቶበታል። የተዘጉ ጥበቃ ቦታ የሌላቸው ንብረታቸው በየቦታ የተዝረከረኩ በርካታ ድርጅቶችና የግለሰብና የመንግስት ድርጅቶች አሉ። እነሱ ላይ ትኩረት ተሰጥቶ ጥበቃዎች የሚሆኑ ማህበራት በአግባቡ ንብረታቸውን ማስጠበቅና መጠበቅ አለባቸው። የጉለሌ ክፍለ ከተማ ፖሊስ መምሪያ ባለፉት 6 ወራት ያከናወናቸውን ተግባራት በተመለከተ ሪፖርት በማቅረብ ከነዋሪዎች ጋር ውይይት አካሄደ። ኮንስታብል መልካሙ ዜና ተጨማሪ ዘገባ አለው። የክፍለ ከተማው ፖሊስ መምሪያ ባለፉት 6 ወራት የተሰሩ ስራዎችን በመገምገም ድክመቶችን ለማሻሻልና ጥንካሬዎችን ለማስቀጠል በማሰብ አፈጻጸሙን በተመለከተ ለነዋሪዎች ሪፖርት አቅርቦ በቀጣይ የተሻለ ውጤት ለማምጣት ውይይት ማድረግ ማስፈለጉን የገለጹት በእለቱ ሪፖርቱን ያቀረቡት የጉለሌ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ኃላፊ ኮማንደር ተስፋዬ መለሰ ናቸው። ሰላምን ለማረጋገጥ ማህበረሰቡን ያሳተፈ የተግባር እንቅስቃሴ መደረጉን ያስታወሱት ኃላፊው ያልተሳኩ እቅዶች መኖራቸውን ተናግረው ወደፊት ህብረተሰቡን የጸጥታ ባለቤትነት የበለጠ በማጠናከር የተሻለ ስራ ይሰራል ብለዋል። ይህም በዚህ በግምገማ ስናካሄድ እንግዲህ በአካባቢውን ሰላምና ጸጥታ አካባቢያቸውን ባህሪም ስለሚያውቁ እሱን የመጠበቅና ወቅታዊ የጸጥታ ስጋት መረጃዎችንም በመግለጽ አካባቢያቸውን ከማንኛውም የጸጥታ ስጋት እንዲጠብቁ በማድረግ ስልጠናም ተሰጥቶ በተሰጣቸው ስልጠና መሰረትም አካባቢያቸውን በመጠበቅ በመደራጀት በወቅታዊ የጸጥታ ስጋት የሚጠረጠሩ ማስተር ማይንድ የሆኑ ሰዎችንም እነሱ መረጃ በመስጠት የተለያዩ ቆማዎች መስጠት በከተማ ውስጥ ሊቃጣ የታሰበው አደጋ ለመከላከል የተቻለበት ሂደት እንደነበረ ነው። ከዚህ በፊት ይፈጸሙ የነበሩ ወንጀሎች በዚህ በህዝባዊ ሰራዊት እጅ ከፍንጅ የመያዝ መረጃ በመስጠትም በኩል የተሻለ ነበረ። በአንዳንድ ቦታዎች የወንጀል ፈጻሚዎች ቁጥር መበራከትን ለመቀነስ የደጅ መብራት አለመኖር እና ተያያዥ ችግሮችን ለመቅረፍ ምን አይነት ስራዎች እየተሰሩ እንደሆነ ከተሳታፊዎች ለተነሱ ጥያቄዎች ምላሽ የሰጡት ደግሞ የፖሊስ መምሪያው የወንጀል መከላከልና የማህበረሰብ አቀፍ ፖሊስ አገልግሎት ምክትል ዳይሬክተር ኮማንደር ተክሊያ አንጋሳ ናቸው። ከባለድርሻ አካላት ጋር የተሻለ ቁርኝት በመፍጠርና ድጋፍ በመስጠት ችግሮችን ለመቅረፍ እንደሚሰራ ኃላፊው ገልጸዋል። በዋነኝነት የማህበረሰብ አቀፍ ስራ ህብረተሰቡን የጸጥታ ባለቤት ማድረግ ነው። ፖሊስ በአጠቃላይ የሱ ስራዎች የጸጥታ ስራውን በኃላፊነት መውሰድ አለ። ግን ከስራዎቹ አንዱ የማህበረሰብ አቀፍ ፖሊስ ሲተገብር አካባቢው ህብረተሰቡ የራሱ የጸጥታው ባለቤት ሆኖ እንዲገኝ ማስቻል ስራዎች መሰራት አለበት። የስራ አፈጻጸም ሪፖርት መደረጉ ተገቢና አስፈላጊ ነው ሲሉ የተናገሩት የፕሮግራሙ ተሳታፊዎች የጸጥታው አደረጃጀት በተለይም ከወቅታዊ የሀገራችን የጸጥታ ሁኔታ ጋር ተያይዞ የሰላም ስጋት የሆኑ አካላትን ሴራ ከማክሸፍ አንጻር ውጤታማ ስራ መሰራቱን አመላክተዋል። በቀጣይም መስራት የሚችል አካል ሁሉ የጸጥታ ግብረ ኃይሉን በመደገፍ የአካባቢውን ሰላም ሊያስጠብቅ ይገባል ሲሉም ገልጸዋል። ሐሰተኛ ብር ተጠቅሞ ግብይት ሲፈጽም የነበረው ተጠርጣሪ እጅ ከፍንጅ ተይዞ ክስ እንደተመሰረተበት ተገለጸ። ምክትል ሳጅን ፈለጉ ሻሻግሬ ተጨማሪ ዘገባ አላት። ወንጀሉ የተፈጸመው በየካ ክፍለ ከተማ ወረዳ 9 ልዩ ቦታው ላምበረት በመባል ከሚታወቀው አካባቢ ነው። በሐሰተኛ ብር ግብይት ሲፈጽም የነበረው ተጠርጣሪ ከግል ተበዳይ በደረሰ ጥቆማ አማካኝነት የተያዘ ሲሆን ፖሊስም በተጠርጣሪው ላይ ፍተሻ በሚያደርግበት ጊዜ ተጨማሪ 5000 ሐሰተኛ ብር የተገኘበትና ብሩም ሐሰተኛ መሆኑን በምርመራ በማጣራት በተጠርጣሪው ላይ ክስ እንዲመሰረተበት መደረጉን በየካ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ቲም ኃላፊ ምክትል ኢንስፔክተር ካሳሁን ተሾመ ገልጸዋል። አንድ ግለሰብ የሞባይል ካርድ መሸጫ ቦታ በመሄድ ባለመቶ ብዛቱ 1 ፍሬ የሚሆን የሞባይል ካርድ ገዝቶ ሊሄድ ሲል
ገንዘቡን አይተውት ሞባይል ካርድ ሻጮቹ በመጠራጠር ሐስተኛ መሆኑን በአካባቢ ተመድበው ነበሩ የፖሊስ አባላቶችና እንዲሁም የህብረተሰብ ክፍሎች ተከሳሽ ሊያዝ ችሏል። ይሄ ከተያዘም በኋላ ተከሳሹ ሌላ ገንዘቦች ይኖራሉ በሚል ጥርጣሬ ከለበሰው ሱሪ ፍተሻ ሲደረግ ባለ 200 ሐስተኛ የገንዘብ ኖቶች ተይዞ ተጠርጣሪው ወደ ምርመራ ክፍላችን አምጥተውልን ምርመራውን አጣርተን አቃቤክ ምርመራችን አጠናቀን ያቀረብን መሆኑ ህብረተሰቡ በግብይት ወቅት አስተኛ ብር ይዘው ሌሎችን ጎድተው ራሳቸውን ለመጥቀም የሚንቀሳቀሱ እንዳሉ ተገንዝቦ ተገቢውን ጥንቃቄ ማድረግ እንዳለበት ምክትል ኢንስፔክተር ካሳውን ተሾመ ተናግረው ሁሉም ሰው ችግሩን ለመቆጣጠር ጥቆማ በመስጠት ያሳያለውን ትብብር አጠናክሮ መቀጠል ይገባል ብለዋል። ህብረተሰቡ በማንኛውም አስተኛ ገንዘቦችን ለመከላከል በተለያዩ ሚዲያዎች አስተኛ መሆናቸውን በተለያየ አጋጣሚ መንግስት ያሳወቀ ያለበት ሁኔታ ቢሆንም ገንዘቡ ግን እንዲሁ ሲታይ የመሳሳት ሁኔታና የተለያየ ምልክት ያለው በመሆኑ እንደዚህ አይነት ነገሮች ሲያጋጥሙ በአካባቢ ላለ የተመደበ የፖሊስ አባል ማሳወቅ አለበት። ይህን ካደረገ እኛም ፈጥነን በመድረስ ይህንን አጣርተን ተጠርጣሪ ለሚመለከተው ክፍል የምናቀርብበት ሁኔታ ያለ ስለሆነ ህብረተሰቡ ከኛ ጋር ሆኖ ከሰራ እንደዚህ አይነት ወንጀል የሚፈጽሙትን ወንጀል የመከላከል እና እንዲሁም የመቀነስ ስራ የምንሰራበት ሁኔታ ይኖራል ማለት ነው። የአራብሳ አካባቢ ፖሊስ ጣቢያ በኮሚሽን ስራ ከተሰማሩ ወጣቶች ጋር ውይይት አካሄደ። ለአካባቢው ሰላም መረጋጋት ከህብረተሰቡ ጋር ተቀናጅቶ መስራት ውጤት እንዳስገኘ ተገልጿል። ዘገባው የምክትል ሳጅን አዳነ ደስታ ነው። ዝርዝሩን ያቀርባል። ውይይቱ የተካሄደው መጋቢ 8 2014 ዓ.ም በፖሊስ ጣቢያ መሰብሰቢያ አዳራሽ ውስጥ ሲሆን ወረዳ 4 እና ወረዳ 6 የሚገኙ በኮሚሽን ስራ የተሰማሩ 300 ያህል ወጣቶች ተሳትፈዋል። በለሚኩራ ክፍለ ከተማ ፖሊስ መምሪያ ቦሌ አራብሳ ከፖሊስ ጣቢያ ኃላፊ ኮማንደር ኢብራሂም አንሹ ፖሊስ በጸጥታው ዙሪያ ከህብረተሰቡ ጋር ተቀናጅቶ እየሰራ እንደሚገኝና በቀጣይም አሁን ያለውን ሰላም አጠናክሮ ለማስቀጠል የራሳቸውን አስተዋጽኦ እንዲያበረክቱ በኮሚሽን ስራ ተሰማርተው ከሚገኙ ወጣቶች ጋር ውይይት ማድረግ ማስፈለጉን ተናግረዋል። የኮሚሽን ሰራተኞች ከፍተኛ የሆነ የወንጀል መከላከል አስተዋጽኦ ያበረክታሉ። ምክንያቱም ስራቸው ከተለያየ ህብረተሰብ ጋር ያገናኛቸዋል፣ ከአከራይ ጋር ያገናኛቸዋል፣ ከተከራይ ጋር ያገናኛቸዋል፣ ከአሰሪ ጋር ያገናኛቸዋል፣ ከሰራተኛ ጋር ያገናኛቸዋል። በዚህ መሀል ከእያንዳንዱ ህብረተሰብ ጋር ሲገናኙ በህገወጥ መንገድ የሚሸጡ የሚዘዋወሩ እቃዎችን ከመቆጣጠር አልፎ ማን የት ቦታ እንዳለ እና ማን የማንን ቤት እንደተከራየ የትኛው ሰራተኛ በማን ቤት እንደሚገኝና በምን ሁኔታ ላይ እንደሚገኝ ብዙ አስተዋጽኦ ያበረክታሉ። ውይይቱ መዘጋጀቱ በጸጥታው ስራ በመሳተፍ እያደረጉት ያለውን እንቅስቃሴ እንደሚያጎለብትና በቀጣይ የበለጠ እንደሚያነሳሳቸው የውይይቱ ተሳታፊዎች ገልጸው ማንኛውም አጠራጣሪ ጉዳይ ሲመለከቱ ከዚህ በፊት እንደሚያደርጉት ለፖሊስ ጥቆማ ለመስጠትና ለፖሊስ ለመጠቆምና ችግሮችን በጋራ ለመፍታት ዝግጁ መሆናቸውን ተናግረዋል። ከፖሊስ አጋር ሆነን ለመስራት ዝግጁ ነን። ወንጀልም በጋራ ለመከላከል የኮሚሽን ሰራተኞች በሙሉ ተነጋግረን በመካከላችን አንዳንድ መጥፎ ባህሪያት ያላትን በምክር እየመከርን ወደ ጥሩ ስነ ምግባር እንዲመለሱ ለማድረግ ተዘጋጅተን እየሰራን ያለ ነው። ፖሊስ የአካባቢ ሰላም ለማረጋጋት ትኩረት ሰጥቶ እየሰራ እንደሚገኝ የተረዱ ነዋሪዎች ተጠርጣሪዎችን እጅ ከፍንጅ ከመያዝና ከመጠቆም አልፎ ምስክር በመሆን የጉዳዩን መጨረሻ ለማወቅ እየተከታተሉ እንደሚጠይቁ ያስረዱት ኮማንደር ኢብራሂም አንሹ ሌሎችም ይህን ተሞክሮ ሊከተሉ ይገባል ብለዋል። በአዲስ ከተማ ክፍለ ከተማ ለተሽከርካሪና ለእግረኞች እንቅፋት በሆኑ ከ400 በላይ ህገወጥ ነጋዴዎች ላይ በተቀናጀ ግብረኃይል ህጋዊ እርምጃ እየተወሰደባቸው መሆኑ ተገለጸ። ዋና ሳጅን ዘላለም አበበ ዝርዝር አለው። በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የመርካቶ አካባቢ ፖሊስ ጣቢያ ወንጀል መከላከል ማስተባበሪያ ኃላፊ ምክትል ኢንስፔክተር ኤርሚያስ ብርሃኑ ህገወጥ የመንገድ ላይ ነጋዴዎች ለተሽከርካሪና እግረኞች እንቅፋት መሆናቸውንና ከህብረተሰቡ በሚደርስ ቅሬታ በግብረኃይል መንገዱን ለተፈቀደለት ዓላማ እንዲውል እየሰሩ መሆኑን አስረድተዋል። ወረዳ አንድ ደንብ ማስከበር ቦርድና የመርካቶ አካባቢ ፖሊስ ጣቢያ አባሎች በጋራ በመሆን
በእንጨት ጋሪና በብረት ጋሪ ላይ ህብረተሰቡ በተደጋጋሚ ጊዜ በሚያቀርበው ችግር መንገድ ላይ ሲንቀሳቀስ እየተገጨ መሄድ አልተቻለም። ተሽከርካሪው በዛ መሰረት በአግባቡ መሄድ ስላልቻለ እንደ አጠቃላይ ይህም በግብረ ኃይል እንዲሰራ ወስነን በጋራ ከ400 በላይ የብረት ጋሪና የእንጨት ጋሪ የመውሰድና እንዲወገድ የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው። ጋሪዎቹ በመንገድ ላይ በሚንቀሳቀሱበት ወቅት የትራፊክ ፍሰቱን የተሳለጠ እንዳይሆን ከማድረጋቸውም በላይ በህጋዊ ነጋዴ ላይ ትልቅ ጫናን የሚፈጥሩ መሆናቸውንና ህገወጥነትን ለመከላከል በተቀናጀ አግባብ እርምጃ እየተወሰደ መሆኑን የገለጹት የወረዳ አንድ ደንብ ማስከበር አገልግሎት ጽህፈት ቤት ኃላፊ አቶ ዳዊት ሙሉጌታ ሲሆኑ የክፍለ ከተማው ጸጥታ ጥበቃ ቦርድ ሰብሳቢ አቶ ተስፋዬ ደምሴ በበኩላቸው ከፖሊስ ጋር በመቀናጀት የጸጥታውን ስራ ከመስራት ጎን ለጎን ህገወጥ የሆኑ ነገሮችን ከመከላከል አንጻርም ከፍተኛ አስተዋጽኦ እያደረጉ እንደሆነ ተናግረዋል። ካቶ በጣም ውስብስብና ትልቅ የገበያ ማዕከል የሚከናወንበት ቦታ ነው። ከዛ አንጻር እንደሚታወቀው ከመንገድ ደህንነት ጋር ተያይዞ ለትራፊክ ፍልሰቱም እንዲሁም ሰዎች እንደፈለጉ እንዳይንቀሳቀሱ ከሚያደርጉት አንዱ እነዚህ ቅድም ተዘዋውራችሁ ያያችኋቸው ህገወጥ ጋሪዎች አሉ። በመሸከም መንቀሳቀስ ይቻሉ በጋሪ የሚጠቀሙ ሰዎች አሉ። እነሱን ስርዓት የሚያስያዝና በተለይ ከፖሊስና ከአካባቢ ጥበቃ ጋር በመሆን እርምጃ የመውሰድ ስራ እየሰራን ያለን ማለት ነው። የጸጥታውና የፖሊስ ተልእኮ ወንጀለኛንና አጓጊ ግንባታዎችን መከታተልና ማስቆም ነበረ። ግን ህገወጥ ያው የደንብ ቢሆንም የጋራ እቅድ በማውጣት ለከተማው ጥበትና አሁን ካለው ከትራንስፖርትም ፍልሰት ህብረተሰቡ ምን ያህል እንደተጎዳ ስላየን የጋራ እቅድ አወጣን። በጣቢያው ኃላፊም እጅ በማስገባት ዋና ስራ አስፈጻሚ የወረዳው እሱንም በማማከር ይህን የግብረ ኃይሉን ስራ እየሰራን እንገኛለን። በቀጣይ በትራፊክ ፍሰቱ ላይም ሆነ በህጋዊ ነጋዴዎች ላይ ችግር በሚፈጥሩ ህገ ወጥ የመንገድ ላይ ነጋዴዎች ደንብ የማስከበር ስራው ተጠናክሮ እንደሚቀጥል አቶ ዳዊት ሙሉጌታ ገልጸዋል። እንደ ደንብ ማስከበር የመጀመሪያ ስራችንም ቢሆን ያለ ፖሊስ የምንሰራቸው ነገሮች የሉም ማለት ነው። ስለዚህ ከፖሊስ ጋር በጋራ የምንሰራቸው አንድ ታክስ ነው ብዬ አስባለሁ። አጠናክረን ለመቀጠል እንደምታየው በቅንጅት ነው እያንዳንዱ ተግባር መርካቶ፣ ያለበለዚያ አንድ ስንዝር መራመድ አንችልም ማለት ነው። ስለዚህ በዚህም ነው ፕሮግረስ የመጣው ብዬ ነው ማስበው ማለት እና አሁንም ለመቀጣይ በጋራ ለመስራት እንደ ተቋም ራሱን የቻለ እቅድ አዘጋጅተን ታቀስን የምንገኘው ማለት ነው። የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ አመራርና አባላት በሴቶችና ህጻናት ላይ በሚፈጸሙ ጾታዊ ጥቃቶች ዙሪያ ከክፍለ ከተማው ፍትህ ጽህፈት ቤት ጋር ውይይት አደረጉ። ዘገባው የዋና ሳጅን ዘላለም አበበ ነው። ዝርዝር አለው። በሴቶችና ህጻናት ላይ የሚፈጸሙ ጾታዊ ጥቃቶችን ለመከላከል ፖሊስ ከተለያዩ ባለድርሻ አካላትና ከህብረተሰቡ ጋር በመቀናጀት እየሰራ ይገኛል። ውይይቱ የተካሄደው በኮልፌ ቀራኒዮ ክፍለ ከተማ አስተዳደር መሰብሰቢያ አዳራሽ ሲሆን የክፍለ ከተማውን ፖሊስ መምሪያ ኃላፊ ኮማንደር ሞቱማ ሲማን ጨምሮ ሌሎች የፖሊስ አመራርና አባላት በውይይቱ ላይ ተሳትፈዋል። የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ ኃላፊ ኮማንደር ሞቱማ ሲማ በውይይቱ ላይ ተገኝተው ባስተላለፉት መልእክት በሴቶችና ህጻናት ላይ የሚፈጸሙ ጾታዊ ጥቃቶችን ለመከላከልና ለመቀነስ በማህበረሰብ አቀፍ ፖሊስ አገልግሎት አማካኝነትና ከተለያዩ አደረጃጀቶች ጋር ተቀናጅተው በመስራት መፍትሄ ማምጣት እንደሚቻል ገልጸው ጥቃት ደርሶባቸው ወደ ፖሊስ ጣቢያ የሚመጡ ተበዳዮችንም በተገቢ ሁኔታ ጉዳያቸውን ልንመረምርና ልናስተናግዳቸው ይገባል ብለዋል። ኮሚኒቲ ቀላል ስራ አይሰራም፣ በእያንዳንዱ አካባቢ ላይ ማለት ነው። ስለዚህ ይህንን በደንብ አይቶ እንትን ማለት ያስፈልጋልና ህጉ አለ፣ መዋቅሩ አለ፣ ማህበረሰቡ አለ፣ ችግሩ አለ። ማንም ይሁን ማንም ተበድሎ ተቸግሮ እኛ ጋር ሲመጣ የምንሰጥበትና የእኛ አቀራረብ ነው መፍትሄ ሊያገኝ የሚችለው ማለት ነው። ይሄንን ከኛ ይጠበቃል። በአዲስ አበባ ከተማ አስተዳደር ፍትህ ቢሮ የኮልፌ ቀራኒዮ ፍትህ ጽህፈት ቤት የህግ ስርጸትና ምክር መስጠት አቃቤ ህግ የሆኑት አቶ ብስራት ወልደ ገብርኤል በቀጣይም ጥቃቱን ለመከላከልና ለመቀነስ ከማህበረሰቡ ጋር ውይይት እንደሚያደርጉ ተናግረዋል። የወንጀል ህጋችን በተለይም በፊት ከነበሩ ህጎች የበለጠ ጥበቃ አድርጓል። ከእድሜ ልክ እስራት አልፎ ሞትም ድረስ የሚደርስ ቅጣት እንደሚቀጣ በግልጽ ተቀምጧል። ከፍተኛው ቅጣት እስከ ሞት ድረስ ነው እና በብዙ ሰዎች የሚፈጸም በሚሆንበት ጊዜ፣ ነገር ግን እንደነዚህ አይነት ነገሮች ህብረተሰቡ ጋር ነው በዋነኛነት ግንዛቤ መወሰድ ያለበት። እንደ ጽህፈት ቤታችን ባለን በጀት ልክ ስልጠናውን እንሰጣለን። ህብረተሰቡን ስልጠና ለመስጠት እንደነዚህ አይነት ነገሮችን ለማድረግ በጽህፈት ቤታችን በኩል ዝግጁ ነው። ያነጋገርናቸው የውይይቱ ተሳታፊ የፖሊስ አመራሮችና አባላትም በሴቶችና ህጻናት ላይ የሚፈጸሙ ወንጀሎችን ለመከላከል ከማህበረሰቡ ጋር እንዴት ተቀናጅተው መስራት እንዳለባቸውና ወንጀለኞቹ ተገቢውን ቅጣት እንዲያገኙ የማህበረሰቡ ተሳትፎ ከፍተኛ መሆኑን ገልጸዋል። ማህበረሰቡ እንደዚህ አይነት እዚህ ወንጀል ውስጥ የገቡት ሰዎች ሰዎችን ደግሞ በህግ አካል ማረም ካልተቻለ ሌላውም እንደዚሁ ስለሚቀጥል በዚህ
ድርጊት ላይ የተካፈለውን ግለሰብ ለፍትህ የማቅረብ ስራ ለመስራት የግንዛቤ ማስጨበጫው ጥሩ አቅም ይፈጥራል። ጥቃቶች እንዴት ሊፈጸሙ እንደሚችሉ፣ ምን ምን አይነት ጥቃቶች አሉ የሚሉትን ነገሮች ለህብረተሰቡ ግንዛቤ በማስጨበጥ እንደገና ወንጀል ተፈጽሞ ሊደበቁም ስለሚችሉ በሴቶችና ህጻናት ላይ የሚደርሱ ጥቃቶች ሰፊና ብዛት ውስብስብ ስለሆኑ ወንጀሎችን የመቀነስ ኃላፊነት አለብን። ቤተሰብም አሳልፌ አልሰጠም በሚል ወንጀሎቹ ተሸፋፍኖና ተደብቆ የሚቀመጡበት ሁኔታ አለ። ወደ ህግ አካላት መምጣት እንዳለባቸው የሰለጠኑት አባሎቻችን እንዲሁም አመራሮቹ ይህንን ስልጠና ወደታቸው ወርደው ለህብረተሰቡ ትምህርትና ግንዛቤ ማስጨበጥ አለባቸው። ላለ የኢትዮጵያ ቦክስ ፌዴሬሽን ባዘጋጀው የቦክስ ክለቦች ውድድር ላይ ተሳታፊ የነበረው የአዲስ አበባ ፖሊስ ቦክስ ቡድን በአምስት ወርቅ በሁለቱም ጾታ ከሰባት ክለቦች በሁለተኛ ደረጃ ውድድሩን አጠናቋል። ኮንስታብል ፍጹም በቀለ ዝርዝር አለው። ከመጋቢት 8 እስከ መጋቢት 11 በአዲስ አበባ ትንሿ ሁለገብ ስቴዲየም ሲካሄድ በቆየው የ2014 ዓመተ ምህረት ሁለተኛው ዙር ብሔራዊ የቦክስ ክለቦች ውድድር ላይ ሰባት ክለቦች ተሳትፈዋል። ውድድሩ መጋቢት 11 ቀን 2014 ዓመተ ምህረት የተለያዩ የክብር እንግዶች በተገኙበት መቋጫውን ያገኘ ሲሆን የአዲስ አበባ ፖሊስ ቦክስ ቡድን በሴቶች 57 ኪሎ ግራም ኮንስታብል ገነት ጸጋይና በ57 ኪሎ ግራም ኮንስታብል ሮማን አሰፋ የወርቅ ሜዳሊያ አሸናፊ በመሆን በሴቶች በአጠቃላይ ውጤት ከሰባት ክለቦች በሁለተኛ ደረጃነት ውድድሩን አጠናቋል። በወንዶች 67 ኪሎ ግራም ምክትል ሳጅን መስፍን ብሩ፣ በ80 ኪሎ ግራም ረዳት ሳጅን ሰይፈ ከበደ፣ በ57 ኪሎ ግራም ኮንስታብል ፍቅረ ማርያም ያደሳ እያንዳንዳቸው የወርቅ ሜዳሊያ ያመጡ ሲሆን በ60 ኪሎ ግራም ምክትል ሳጅን ካሳውን ኃይሉ የብር ሜዳሊያ እንዲሁም በ51 ኪሎ ግራም ኮንስታብል ዳዊት በቀለ የነሐስ ሜዳሊያ በማምጣት ውድድሩን ሁለተኛ ደረጃ በመያዝ ያጠናቀቁ መሆኑን የአዲስ አበባ ፖሊስ የወንዶች ቦክስ ቡድን ዋና አሰልጣኝ ኢንስፔክተር ቴድሮስ ጥላውን ገልጸዋል። ያገኘነው 13 ነጥብ ነው። 3 በወንዶች 3 ወርቅ 1 ብር 2 ነሐስ አግኝተናል። በሴቶች ደግሞ 2 ወርቅ አግኝተን በሴት ሁለተኛ በወንድም ሁለተኛ ሆነን ጨርሰናል። የወርቅ ሜዳሊያ አሸናፊዎች ከሆኑት መካከል ኮንስታብል ፍቅረ ማርያም ያደሳና ኮንስታብል ሮማን አሰፋ ውድድሩ የተሻለ እንደነበረ ገልጸው በቀጣይ በዓለም አቀፍ መድረኮች ላይ ለመሳተፍ ይበልጥ እንደሚሰሩ ተናግረዋል። ለማሸነፍ እሰራለሁ፣ የግል ጥረት ነው የሚጠበቀው ማለት ነው። የተሻለ ደግሞ ጂሞችን በመግባት እሰራለሁኝ እና የተሻለ ወደፊት ደግሞ የኢንተርናሽናል ተጫዋች መሆን ነው የምፈልገው። ኮሚሽናችንን ለማስጠራት እንደዚሁም አገር ውስጥን በምናደርገው ውጪን በምናደርገው ጨዋታዎች ጠንካራ በደንብ ጠንክረን እየሰራ ነው። ክለባችንንም ለማስጠራት በደንብ ጠንክረን እየሰራ ነው። ለሀገራችንም ጥሩ ውጤት ለማምጣት በደንብ ተዘጋጅተን እየሰራ ነው። ክቡራትና ክቡራን ተመልካቾቻችን፣ የዕለቱ የአዲስ ፖሊስ ዜናዎቻችን የእስካሁኖቹ ነበሩ። ምክትል ኢንስፔክተር ተዘራ አብሽር ዜናዎቹን እየመራሁ አብሬያችሁ ቆይቻለሁ። ቀሪ የአዲስ ፖሊስ ፕሮግራሞች ይቀጥላሉ። ጤና ይስጥልን። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስክ አጋር ሆንኩኝ ከህዝብ ወጥቼ ለህዝቤ ቆምኩኝ ህገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ አዲስ ፖሊስ። የአዲስ ፖሊስ ፕሮግራማችን እንደቀጠለ ነው። ከዜናዎቹም በርከት ያሉ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። በዚህ ወደ ሁለተኛው ፕሮግራም እናመራለን። ሁለተኛው ፕሮግራማችንም በከተማችን አዲስ አበባ በተለይ በአሁን ሰዓት ላይ በተለያዩ ክፍለ ከተሞች እየተፈጸመ የሚገኘው የሸዋሸዋ ወንጀል ላይ ትኩረት ያደረገ ነው። የሸዋሸዋ ወንጀል እንግዲህ ከፕሮግራሙን በደንብ ትረዱታላችሁ፣ በተለያዩ ወንጀል ፈጻሚዎች በተለያየ የወንጀል አፈጻጸም ስልት የሚፈጸም ነው። እሱን መነሻ በማድረግ በቂርቆስና በልደታ ክፍለ ከተማ የተፈጸመውን የወንጀል ሁኔታ መነሻ በማድረግ የፕሮግራሙ አስዘጋጅ ኮንስታብል አለም ልጅ ዓለም አንድ መሰናዶ ወደ እናንተ ያደርሳል። ከፕሮግራሙ በኋላ በድጋሚ እንገናኛለን። መልካም ቆይታ ይሁንላችሁ። የመዲናችን አዲስ አበባ አብዛኛው ነዋሪዎቿ የህዝብ ትራንስፖርት አገልግሎት ተጠቃሚዎች ናቸው። ያም ሆኖ በተለይ በስራ መውጫና መግቢያ ሰዓት ታክሲ ለመጠበቅ የሚኖረው ሰልፍ ትግስት ይፈትናል።
በዚህ አጋጣሚ ድንገት አጠገቡ አንድ ታክሲ መጥቶ የትኖት ቢሎት ወይም አንድ ሰው ቦታ አለኝ ብሎ እንዲገቡ ቢፈቅድሎ አይኑን ሳያሹ ተገላገልኩ ብለው ትርፍ እንኳ ቢሆኑ ተጋፍተው እንደሚገቡ እርግጥ ነው። ነገር ግን ታክሲ ቀናይ ብሎ ቢሳፈሩም ብዙ ርቀት ሳይጓዙ ትራፊክ አለ ይከሰናል ተብለው እንዲወርዱ ይነገሩታል። እርሶም ይወርዳሉ። ኪሶ አሊያም ቦርሳዎ እንደተበረበረ የሚያውቁት የሆነው ነገር ከሆነ በኋላ ነው። በተለምዶ ሸዋሸዋ የተባለው ወንጀል ሰለባ ሆነዋል። አብዛኞቹ የታክሲ ትራንስፖርት አገልግሎት ሰጪዎች መልካም ባህሪ ያላቸውና ስራቸውን በአግባቡ እንደሚሰሩ የሚታወቅ ቢሆንም አንዳንዶቹ ግን ከዚህ በተቃራኒው አገልግሎታቸውን ወደ ጎን በመተው በህገወጥ ተግባር ላይ ተሰማርተው ወንጀል ሲፈጽሙ ማየት እየተለመደ መጥቷል። በእነዚህ የወንጀል ቡድኖች ሰለባ ከሆኑት መካከል የግል ተበዳይ የሆኑት ወይዘሮ መቅደስ ለይኩንና ወይዘሪት ዮርዳኖስ ገብሩ እንደተለመደው ከስራ ቦታቸው ወደ መኖሪያ አካባቢያቸው ለመሄድ መንገድ ላይ ታክሲ ጠብቀው ከተሳፈሩ በኋላ ያልጠበቁት ድርጊት እንደተፈጸመባቸው ይናገራሉ። ስራዬ ቦታ 4 ኪሎ አካባቢ ነው። አንድ ሰዓት አካባቢ መሸት ብሏል። ከስራ ቦታ ወጣሁኝና በራሪ ታክሲ ነው፣ ሜክሲኮ እያለ የሚጠራ ነው። አስቁሜው ሮጬ ገባሁ። እኔ ስገባ ነበሩ ሴቶችም ወንዶችም ነበሩ፣ 8 የሚሆኑ ተሳፋሪዎች ነበሩ። ይዘውኝ ሄዱ። እንዴት ነው ተራ ሳይጭኑ በበራሪ እየበረሩ የሚጭኑ አሉ አይደለ? ልክ እንደዛ ነው አክት የሚያደርጉት። ሳንሞላ ተራ ይዘን ብንሄድ ይሻል ነበረ ምናምን እያሉ ይላሉ። ከጎን ያሉትን መልስ ስጠኝ ምናምን እያሉ ጨቃጨቃሉ፣ ተሳፋሪ ለመምሰል ማለት ነው። ከዛ ልክ ክፍል ውሃ ጋር ስንደርስ ስልክ ተደወለልኝ። መስጊዱ አካባቢ ስልክ አናግሬ ከዘጋው በኋላ ከኋላ ተቀምጦ የነበረ ዘሎ አንገቴን አነቀኝ። ከወንበሩ ጋር አጣብቆ ያዘኝ። አይኔንም ጨፍኖ እንትን አለኝ። ከዛ በኋላ አንድ ነገር አሁን አደርጋለሁ ብለሽ ብታስቢ፣ ከወረድሽም በኋላ የሆነ ነገር አደርጋለሁ ብለሽ ብታስቢ በህይወትሽ ፍረጂ አለኝ። እኔ በሰላም ሄድ ነው ፈልገው፣ ምንም ነገር አላደርግም አልኩት። እንግዲህ በጨለማ ውስጥ ነው መንገድ ሰብረው ነው እየሄዱ ያሉት። ከዛ በኋላ ከወያለው ከአጠገቤ ተቀመጠ። ቢላ ይዟል፣ ስለት ያለው ቢላ ይዟል። ቦርሳሽን አልከፈትለት አለው። ቦርሳ ይክፈችልኝ አለኝ። ከፈትኩለት፣ በርብሮ ሞባይል አወጣ። ከዛ ከጎን ይላለችው ፓተርኑን አስከፍቻት ብሎ ሰጣት። ክፈች አለችኝ። ፓተርኑን ከፈትኩላት። ቦርሳዬን ሲበረብር በእናት ለትራንስፖርት እንኳን ተውልኝ ብየው ነበረ እና ብሬት ነው የምታስቀምጭው ሲለኝ፣ እኔ ብር እኮ ነው ያልይዝም ስለው፣ ለትራንስፖርት ተያይ ብለሽኛል ሲለኝ በኋላ ቢላ ስለያዘን ፈራሁኝና ከተቀመጠበት አውጥቼ 500 ብር ነበረ ይሄ ዋልኩትና፣ በኋላ ይሄ የልጅ ወተት መግዣ ነው እባክህ ተው፣ ይሄን እንኳን ተወልኝ አልኩት። ተወልኝ፣ እሱን እግዚአብሔር ስጠው፣ እሱን ተወልኝ። ሞባይሌን ግን ወሰዱ። ጨለም ለሚያለው ቦታ አቆሙት። መጀመሪያ ወያላው ቀድሞ ወረደ፣ ወደ ኋላ ዞረ፣ ታርጋውን ሸፈነ። ተመልሶ ሲመጣ ውረጅ አሉኝ። ወረድኩ ቦርሳዬን ይዤ። ሳይ ታርጋው አጥፈውት ይሁን ሸፍኖት አይታይም፣ ተከልሏል። ታርገው ሄዱ። የተፈጸመብኝ ድርጊት ሰዓቱ 1:30 ይሆናል። ከቦሌ ድልድይ ወደ ቦሌ ሚካኤል ለመሄድ አስቤ ነጭ ሚኒባስ እየበረረ መጣ። ከዛ ቦሌ ሚካኤል ሳሪስ አቦ ሲል ገባሁኝ። የቦሌ ሚካኤል መንገድ እየተሰራ ስለነበረ በአዲሱ መንገድ በቡልቡላ መንገድ በዚህ ጋር ብንሄድ ሲሉ ሁሉም ሰው ስለሚሄድ ፈቃደኛ ነበርኩኝ፣ ሄድኩኝ። ልክ እዛ አካባቢ ስደርስ ሹፌሩ ሙዚቃውን ከመጠን በላይ ጨመረበት። ከዛ ከጨመረበት በኋላ ከኋላ ሶስተኛ ወንበር ላይ የተቀመጠው ልጅ አንገቴን ከኋላ አነቀኝ። ተፈራገጥኩኝ። ከዛ ስፈራገጥ ረዳቱ ትልቅ ቢላ አንስቶ እዚህ ጉሮሬ ጋር እንደዚህ አስተኛው፣ አስጠግቶ። ከዛ ካስጠጋ በኋላ ቦርሳዬን ተቀበለኝ፣ ከፊት ለፊት ላለችው ሴት ሰጣት። እሷ ደግሞ ከፍታ ሞባይሌን ወሰደች። ከዛ በኋላ ወደ ቦሌ መንገድ ወደ መመለሻው አዞረው አወረዱኝ። ሌላዋ የግል ተበዳይ በልደታ ክፍለ ከተማ ነዋሪ ሲሆኑ በጠዋት ከቤታቸው ወጥተው ወደ ስራ ለመግባት ከጦር ኃይሎች ወደ ሜክሲኮ አቅጣጫ በሚሄድ ሚኒባስ ታክሲ ከልጃቸው ጋር በትርፍ ይሳፍራሉ። የወንጀል ቡድኖቹ ያሰቡትን ለመፈጸም ያመቻቸው ዘንድ በትርፍ ስለገባች ትራፊክ ፖሊስ እንዳይቀጣኝ ተኝ ተቀመጭ፣ ጎንበስ በይ እያሉ ካዋከቧቸው በኋላ ወንጀል እንደፈጸሙባቸው ይገልጻሉ። ድንገት ከተራ ሳይሆን ከጦር ኃይሎች የሚመጣ መኪና ነው። ታርጋውን አላየሁትም። ለስራዬ ስለቸኮልኩኝ ታርጋውን አላየሁትም። ከላይ መጫኛና ነጭ መሆኑን ብቻ ነው ሚኒባሶ ያየሁትኝ። ከዛ ዘልዬ በትርፍ
ከኔና ከልጄ ጋራ ገባን። ልጄን ሶስተኛው ወንበር ላይ በመሃል አስቀመጧት። እኔን ደግሞ ከዚች ከሹፌሩ ጀርባ ዝም ብላ በትርፍ መተጫን አስቀመጡኝ። ከዛም በኋላ ከልደታ ተነሳን ፐብሊክ ጋር ውረጅ ማዘር አለኝ። መጀመሪያ ትራፊክ መጣለኝ። እንዴት አል ትራፊኩ ብዬ ስለው ሞተረኛ ነው አለኝ። እንዴ ሞተረኛ ዘወር ብሎ ስለሚይዛቸው አሀ ይሆናል ብዬ አሁንም ተኛው። በጣም ወገቤ እስከ ዛሬ ያመኛል። ተኛ አሁን ላይ ግዛ። ልክ ፐብሊክ ጋር ሲደርስ ይችን ፖሊስ ጣቢያዋን ሲያልፍ ፐብሊክ ጋር ሲደርስ ውረጅ ማዘር ውረጅ ነው። እንዲያውም እኔን እንትን አላለኝም፣ አልገፈተረኝም እንደ ሌሎቹ ማለት ነው። ወረድኩኝ። ልክ ወርጄ ቦርሳዬን ሳይ ሞባይሌ ብቻ የለም። ፖሊስ ከወቅታዊ የጸጥታ ሁኔታ ጋር በተገናኘ ድንገተኛ የተሽከርካሪ ፍተሻ በሚያከናውንበት ወቅት የሰሌዳ ቁጥር ኮድ ስወዝ 98260 አዲስ አበባ በሆነ ሚኒባስ ተሽከርካሪ ውስጥ የተለያዩ አራት የእጅ ስልኮች፣ አንድ ቢላዋና 5800 ብር በውስጡ ተሳፍረው ከነበሩ 8 ግለሰቦች ጋር ከተያዘ በኋላ በተደረገው ምርመራ ተጠርጣሪዎቹ የትራንስፖርት አገልግሎት የሚሰጡ መስለው ሰዎችን ወደ ተሽከርካሪው ካስገቡ በኋላ በቢላዋ በማስፈራራት የግለሰቦችን ንብረት ሲዘርፉ የነበሩ መሆናቸውን ማረጋገጥ እንደተቻለ የላንች አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ስለሸንቁጤ ይናገራሉ። ሶስት ሴት፣ አምስት ወንድ ያ በድምሩ 8 የሆኑ ተሳፍረው ከጎርጎሪዎስ ወደ መስቀል ፍላወር በሚወስዱ አካባቢ ላይ እንዳሉ ፍተሻ ይደረጋል። ፍተሻ ሲደረግ በመኪና ውስጥ ቢላና የተለያዩ ነገሮች፣ ሞባይሎች ይገኛሉ። በጥርጣሬ ወደዚህ ወደ ምርመራ ክፍል ይዘዋቸው ይመጣሉ። ሶስቱ ሞባይሎች ስም የላቸው። ይህንን ተጠራጥረን በምርመራ ክፍል ባደረግነው ምርመራና ማጣራት ሶስቱም ከተለያዩ ሰዎች የተሰረቁ ሆኖ አግኝተናል። በተመሳሳይ በልደታ ክፍለ ከተማ የሰሌዳ ቁጥር ኮድ ስወስ 67382 አዲስ አበባ በሆነ ሚኒባስ ተሽከርካሪ 12 ሆነው ተሳፍረው ታክሲውን የሞላ በማስመሰልና ሰዎችን ወደ ታክሲው በማስገባት የእጅ ስልካቸውን ከሰረቁ በኋላ ትንሽ እንደተጓዙ ትራፊክ ፖሊስ አለ በማለት ግለሰቦችን ከመኪና ዋክቦ በማስወረድ ለማምለጥ ሲሞክሩ በህብረተሰብ ትብብር ተይዘዋል። በወቅቱም የወንጀል ፍሬ የሆኑ 6 የተለያዩ የእጅ ስልኮች እጃቸው ላይ እንደተገኘ የባልቻ አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን ፋሲካው ደስታው ገልጸዋል። ከዚህ ምርመራ የተጣራባቸው ያሉ 12 ተጠርጣሪዎች ናቸው እና የግል ተበዳይን ጭነው ትርፍ መጫኛው ላይ ጭነው እነሱ ሞልተዋል በታክሲ። ልክ እሷን ትርፍ መጫኛ ላይ ጫኑና ትንሽ አብረው ከሄዱ በኋላ ትራፊክ መጣ ውረጅ ብለው አስወርደው አዋክቧት፣ እዛ ሁለቱ አዋክቧት ተኝ ተቀመጭ ምናምን ብለው ትራፊክ ሊዘነ ነው ምናምን ብለው እሷም እውነት መስሏት ውረጅ ውረጅ ሲሏት ወረደች። እዛ ቦርሳዋን ልክ ባላዩበት ነው ቦርሳዋን አውጥተው ሊያመልጡ ሲሉ ወደ ቂርቆስ ክፍለ ከተማ አካባቢ ሲደርሱ ነው ትንሽ ልፍ ብሎ በተመሳሳይ ሌላ ወንጀል ሲፈጽም በህብረተሰቡ ወሯሩጡ እጅ ከፍንጅ ያዛቸው እና ልክ ተጠርጣሪዎቹ ሲያዙ 6 ታች ሞባይል ነው ከውስጣቸው የተገኘ ሲሰሩት የዋሉት ማለት ነው። በመዲናችን አዲስ አበባ ከትራንስፖርት ዘርፉ ጋር ተያይዞ ከቅርብ ወዲህ እየተለመደ የመጣው አንዳንድ የሚኒባስ ታክሲ አሽከርካሪዎች የተፈቀደላቸውን የትራንስፖርት አገልግሎት ሽፋን በማድረግ ታክሲውን በተባባሪዎቻቸው ከሞሉ በኋላ አንድ ሰው ከመንገድ ላይ ጠልፎ በማስገባት የተለያዩ ወንጀሎችን እየፈጸሙ መሆናቸውን በልደታ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ማስተባበሪያ ኃላፊ ምክትል ኢንስፔክተር እዮባ በራ ይናገራሉ። ሚኒባስ ታክሲ ተብሎ በሚጠሩ ተሽከርካሪዎች ላይ የሚሰራ ስራ አለ። ምንድነው ያ ሸዋሸዋ በሚል በማህበረሰቡ የተለመደ አጠራር ተሰጥቶት ሰዎች ወንጀል እየተፈጸመባቸው ያለበት ሁኔታ ነው ያለው። ይሄ ምንድነው የሚሆነው ከዚህ ጋር ተያይዞ የማታለል ባህሪ ያላቸውና ተቀናጅተው የሚሰራበት ሁኔታ ነው ያለው። መኪናው እንደሞላ ተደርጎ እዛ ውስጥ ግን ከዚህ ስራ ጋር የተያያዘ ስራ ያላቸው አካሎች እዛ ውስጥ ገብተው መኪናው ሞልቷል በሚል ተሳፋሪ ደግሞ የቸኮለ ሊኖር ይችላል። ያንን በመጠቀም ቶሎ ብሎ ይገባና እዛ ቦታ ላይ በአሽከርካሪው ከዚሁ ጋር የተያያዘ ስራ ስላለው ቶሎ ቶሎ ፍሬን በመያዝ ሰዎችን እንዲዋዥቁ በማድረግ የማሰረቅ ሁኔታዎች አሉ። ከዛ ጋር ተያይዞም ደግሞ ሆን ብሎ ረዳት ሳንቲም እንደተበተነበት አስመስሎ ሳንቲም የበተንና ያንን ሳንቲም ሰዎች ከመልካም አስተሳሰብ ወንድሜ ሳንቲም ተበትኗል ብሎ በሚያነሱበት ሰዓት ስርቆት የሚጋለጡበት ሁኔታ እንዳለም የቅርብ ጊዜ ከማህበረሰቡ የሚመጣ አንዳንድ ኢንፎርሜሽኖች አሉ። እየተሰሩም ያሉበት ሁኔታ ነው ያለው። በአንዳንድ ክፍለ ከተሞችም ተይዘው እርምጃ እየተወሰደ ያለበት ሁኔታ አለ።
ህብረተሰቡ የታክሲ ትራንስፖርት በሚጠቀምበት ወቅት ለመሰል ወንጀሎች እንዳይጋለጥ አስፈላጊውን ጥንቃቄ ማድረግ አለበት ሲሉ የግል ተበዳዮቹ አስተያየታቸውን ሰጥተዋል። ለማህበረሰቡ መናገር የምፈልገው ነገር ምንድን ነው? ድንገተኛ ፍተሻ ላይ መሰላቸት የለበትም። ምክንያቱም የእኛ ንብረት ሊገኝ የተቻለበት ምክንያት ድንገተኛ ፍተሻ ስለተደረገ የዚህን ፖሊስ ጣቢያ ማመስገን እፈልጋለሁ። እኔ አሁን ያኔ የተጎዳሁት በትርፍ በመጫኔ ነው። በተራው ብቻ ኑሮ ይህም ድርጊት አይፈጸምብኝም ነበር። አንድ ጉዳት ሊደርስብኝ ይችላል፣ ሁለት ደግሞ አካላዊ ነገር ሊደርስብኝ ይችላል፣ በትርፍ በመጫኔ ማለት ነው። ግን ትራንስፖርትን አማካይ ባደረገ ህጋዊ በሆነ ትርፍ ባለመጫን ህብረተሰቡ አገልግሎቱን ቢቀበል ደስ ይለኛል። የታክሲ ባለ ንብረቶች ንብረታቸውን አሳልፈው የሰጡት ግለሰብ በተሽከርካሪው ምን እየሰራበትና ለምንስ አገልግሎት እያዋለው ስለመሆኑ ጥብቅ ክትትልና ቁጥጥር ማድረግ ካስፈላጊነቱ ባሻገር የውዴታ ግዴታቸው መሆኑን ማወቅ ይጠበቅባቸዋል። በርካታ ተሽከርካሪዎች በሹፌሮች እንደዚህ አይነት ወንጀሎች እየተፈጸሙ ያሉበት ሁኔታ ስላለ ባለ ንብረቶች መኪናቸውን እውነት ለትራንስፖርት አገልግሎት ብቻ ነው ለሌላ አገልግሎት አይውልም የሚለውንም የሚቀጥሩትንም ሰው ጭምር እድሜውን የስራ ሁኔታውንም የቤተሰቡን ሁኔታ ያገናዘበ የቅጥር ውል ፈጽሞ ጥሩ ስነ ምግባር ያለው ሹፌር የሚቀጥሩ ቢሆን የተሻለ ይሆናል። በእንደዚህ አይነት መልኩ በርካታ ሰዎች ወንጀል እየተፈጸመባቸው ያለበት ሁኔታ ነው። ህብረተሰቡ ላይ ገምት ይችላል። ትራንስፖርት አገልግሎት ነው የሚሰጠው። ትራንስፖርት አገልግሎት በሚሰጥ ላይ አምሽተው ወይም በቀኑ ክፍለ ጊዜ ወደ ቤታቸው ወይም ወደ ስራ አካባቢያቸው ቶሎ ፈጥኖ ለመድረስ እንደዚህ አይነት የሞሉ ታክሲዎችን ይጠቀማሉና ወንጀል ፈጻሚዎች ደግሞ በዛ በመኪና ውስጥ በመሆን እንግዲህ እንደዚህ አይነት ነገር የሚፈጽሙበት ነው። ሰዎች በሚሊዮን የሚቆጠር ወይ ደግሞ በመቶ ሺህ ብሮች የሚቆጠሩ ንብረቶችን ገዝተው ለማይሆን ተግባር የሚውልበት ሁኔታ ነው ያለው። ማንን ነው እንዲሰራ የቀጠርኩት? የት ነው የሚውለው? ምን ስራ ሲሰራ ነው የሚውለው የሚለውን ነገር በፖሊስ ከተያዘ በኋላ የሚመጡበት ሁኔታ ነው ያለው። ነገር ግን ይህን ንብረት ይህን ያህል ብር ወጥቶበት የት ነው የሚውለው፣ ለማን የሰጠውት የሚለውን ነገር ከቁጥር ባለማስገባት እንዲህ አይነት ችግሮችም እየተፈጠሩ ስለሆነ በተለይ በተለይ ባለንብረቶች እዚህ ላይ ትኩረት በመስጠት ኃላፊነት ለሚሰማውና ተጠያቂነትንም ሲመጣ ተጠያቂነቱን ሊወስድ የሚችል ሰው ሊቀጥሩ ይገባል የሚል ነገር ነው ያለ። ወንጀል ፈጻሚዎቹ ከተፈቀደው የፍጥነት ወሰን በላይ በማሽከርከር ለማምለጥ ሲሞክሩ የመንገድ ላይ ትራፊክ አደጋ የማድረስ እድላቸው ከፍተኛ መሆኑም ተገልጿል። ተነቃብኝ አልተነቃብኝ በሚል እዛም ላይ ፍጥነትን ይጠቀማሉ። ለማምለጥ የሚጥሩበት ሁኔታ አንዱ መንገድ ነው። ይህም በሚሆንበት ሰዓት ያው ፍጥነት አለ፣ አደጋ አለ ነው። ከዚህ ፕሮግራም ለጥንቃቄ የሚረዱ በርካታ ቁም ነገሮችን እንዳገኛችሁ እምነታችን ነው። ትራፊክ ይከሰናል ውረዱ የተባለ ማንኛውም ሰው ከመውረዱ በፊት ይዞት የገባውን ንብረት አሊያም ኪስና ቦርሳውን ማረጋገጥ የመጀመሪያ ተግባሩ ሊሆን ይገባል። ከዚህ በተጨማሪ ለቅድመ ጥንቃቄ ይረዳ ዘንድ የሚሳፈሩበትን ተሽከርካሪ ሰሌዳ ቁጥር የመያዝ ልምድ ማዳበር፣ እንዲሁም ወንጀል የሚፈጸምባቸውን አሊያም የተፈጸመባቸውን ተሽከርካሪዎች የተመለከተ ማንኛውም ሰው ሰሌዳ ቁጥር በመመዝገብ ለጸጥታ አካላት መረጃ መስጠት አስፈላጊና ጠቃሚ መሆኑን ሊገነዘብ ይገባል። በአብዛኛው ወንጀል ጠል ህብረተሰብ ያው በከተማችን በስፋት አለ። ይህን መነሻ በማድረግ ደግሞ ይሄ ወንጀል ሲከሰት ደግሞ እዛ ቦታ ላይ ለእኛም እገዛ በመስጠት በኩል ከፍተኛ ጥረት ሊደረግ ይገባል። ለእኛ ትልቁ ለወንጀልም ሆነ ለዚህ ለደንብ መተላለፍ ተግባር ይህን ኢንፎርሜሽን ሊያቀብለን ይገባል። የተሰሩ ስራዎችም ካሉ በአብዛኛው ማህበረሰቡ ቅን አስተሳሰብ ያለው ወንጀል ጠል የሆነ ህብረተሰብ በከተማው ስላለ ሰሌዳ በመስጠት እነኚህን ሰሌዳዎች ተከታትለን የመያዝና ይህንን ተግባር የፈጸመን ሰው ተከታትሎ በመረጃ በማስረጃ በማስደገፍ እንዲቀጣ እየተደረገባቸው ብዙ ብዙ የሆኑ ከዚህ ከሸዋሸዋ ጋር በተፈጠረ ወንጀል የተቀጡበት ሁኔታ ስላለ ይሄ ሊቀጥል ይገባል። ይሄ የታክሲ ባለንብረቶች ላይ ትኩረት አድርገው ንብረታቸው የት እንደዋለ የት ተሰማርቶ እንደሚውል ለማን እንደሰጡት እለት ተዕለት ሊቆጣጠሩ ትልቅ ለውጥ ሊመጣ ይችላል። ይህንንም ወንጀል ልንታገል እንችላለን በጋራ የሚል አስተሳሰብ ነው ያለኝ።
የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ በፕሮግራሙ እንደተከታተላችሁት እንግዲህ እነዚህ ወንጀል ፈጻሚዎች በፖሊስ ቁጥጥር ስር ሊዋሉ የቻሉት ህብረተሰቡ በሰጠን ጥቆማ መሆኑን ልብ ይላል። ስለዚህ በተለያዩ ቦታዎች ላይ የሚፈጸሙ የወንጀል ድርጊቶችን ለመከላከል ህብረተሰቡ የሚሰጠን ጥቆማ ዋና ነገር መሆኑን በዚሁ መልእክት ለማስተላለፍ እንወዳለን። በዚሁ የአዲስ ፖሊስ ፕሮግራማችን እናጠናቅቃለን። ስለተከታተላችሁን እጅግ እናመሰግናለን። ፕሮግራሙን በማስተዋወቅ ምክትል ኮማንደር ማርቆስ ታደሰ ከመላው የስቱዲዮ ባለሙያዎችና ከባልደረቦች ጋር ከእናንተ ጋር ቆይታ አድርግ ያለሁኝ በድጋሚ ስለተከታተላችሁን እጅግ እናመሰግናለን። ራሳችሁን ከወንጀልና ከትራፊክ አደጋ ጠብቁ በሚል እንሰናበታችኋለን። ጤና ይስጥልኝ። Salam, salam, salam.